የአርሞኒየም ዩቲዩብ ቻናል ተከታታዮች እንኳን ደህና መጣችሁ። ዛሬ ደግሞ የማሳያችሁ ነገር ምንድነው ፓወርፖይንት እንዴት አድርገን መስራት እንደምንችል ነው። እንግዲህ ፓወርፖይንት አሰራር በማይክሮሶፍት ኦፊስ ላይ ተቀምጦልናል። አንዳንድ ነገሮችን ታዘጋጁ አሳያችኋለሁ። ይህንን ነገር ለማድረግ መጀመሪያ ፓወርፖይንት ስታርት በተን ትነኩና እዚህ ውስጥ ፕሮግራም የሚለውን ነገር በመጫን ማይክሮሶፍት እና ፓወርፖይንት የሚለውን ትፈልጋላችሁ። እዚህ ጋር አለ ፓወርፖይንት፣ እሱን ትጫናላችሁ። ፓወርፖይንቱ እንደከፈተልን መጀመሪያ ፓወርፖይንቱን የምታወቅ ስራ እንሰራለን ማለት ነው። እሺ ፓወርፖይንቱ ከፍቶልኛል፣ ዝግጁ ነው። መጀመሪያ ትምህርታችንን ከመጀመራችን በፊት የፓወርፖይንት ገጽታዎችን ወይም ደግሞ ገጾቹ ምን ይመስላሉ የሚለውን ነገር እዚህ ጋር ይሄ ነገር እንዳይደርብሽብን እንደዚህ እና እዚያ መጀመሪያ ላይ የምናየው ሴቭ የሚለውን አይከን ነው። በመቀጠል ስትሰሩ ሲበላሽባችሁ ወደ መመለስ እና የጠፋውን መመለሻ አለ። ከዛ በመቀጠል ላይ ያሉትን ነው። ከስር ስናይ ግን ፋይል፣ ሆም፣ ኢንሰርት፣ ዲዛይን፣ ትራንዚሽን፣ ሾው፣ ፕሪቪው፣ ቪው የሚሉ ነገሮች አሉ። እነዚህ ከላይ የምናያቸው እነዚህ ጠቅላላ ለስራችን በጣም ወሳኝ ስለሆነ እያንዳንዱ ውስጥ ያለውን ነገር በደንብ ማወቅ ተገቢ ነው። ለምሳሌ ሴቭ ውስጥ ምን አለ ብለን ብንል ሴቭ ስንል ሴቭ አለ፣ ሴቭ አለ፣ ኦፕን አለ፣ ክሎዝ አለ፣ ኢንፎርሜሽን አለ፣ ሪሰንትሊ የሰራነው አለ፣ ኒው፣ ፕሪንት፣ ሴቭ ኤንድ ሴንድ ለኢሜል ለመላክ ሌላ በርካታ ነገሮች አሉ። ሆም ውስጥ ስንገባ ጠቅላላውን የስክሪኑን የሚያሳይ ይሆናል ማለት ነው። እንግዲህ ከዚህ በኋላ ቀጥሎ የማሳያቸው እነዚህ ገጽታዎች በጣም ወሳኝ ናቸው። በጣም በጥሞና ተከታተሉ። አንደኛ ኢንሰርት ነው። ኢንሰርት ላይ ስናይ በርካታ ነገሮች አሉ። ለምሳሌ የመጀመሪያው ቴብል ነው። ሰንጠረዥ ማስገባት ስትፈልጉ እዚህ ውስጥ የምትገቡት ፒክቸር አለ። ስዕሎችን ማስገባት ስትፈልጉ ክሊፕ አለ። ክሊፕ ማለት በማይክሮሶፍት ሰርቶ ያስቀመጣቸው ነገሮች አሉ። እነሱን ማስገባት ስትፈልጉ የምታስገቡት ነው። እቺኛዋ ስክሪንሾት ናት። ማለት ስክሪናችሁ ላይ የሰራችሁት ያለውን ነገር ሾት አድርጋችሁ እዚህ ጋር ማስገባት የምትችሉበት ነው። ሌላው አልበም ፎቶ አልበም ነው። ውስጥ እናንተ በአልበም መልክ የሰራችሁት ፎቶ ካለ እነዛን ፎቶዎች ይሄንን በመጫን እሱ ፎቶ አልበም ስላችሁ የምታመጡት ነው። ሌላኛው ሼፕስ አለ። እዚህ ሼፕ ውስጥ ደግሞ በጣም ብዙ የሚገርሙ ሼፖች አሉ። እነዚህ ካሬ በሉ፣ ክብ በሉ፣ ቀስት በሉ፣ ኮከብ በሉ በተለያየ መልክ የተዘጋጀልን ሼፖች አሉ። እነዛ ለተለያየ ዓላማ የሂሳብ ሼፖችን አሉ። እነዛ ሁሉ ስላሉ እነዛን መጠቀም ትችላላችሁ። ሌላው ስማርት እነዚህ አይነት ፎልደሮች አሉ ወይም እነዚህ አይነት ገጽታዎች አሉ። እነዚህ ደግሞ በተለያየ ጽሁፎችን ለምሳሌ የቢሮ ስትራክቸር ለመጻፍ ስትፈልጉ እነዚህ ነገሮች ትጠቀማላችሁ ማለት ነው። ሌላው ቻርት አለ። ቻርት ታውቃላችሁ። በሌላኛው እዚህ ብዙ አይነት ቻርት አለ። ፓይ ቻርት አለ፣ ባር ቻርት አለ፣ ክብ ኤሪያ አለ፣ ኤክስ ዋይ አለ፣ ስቶክ አለ። እነዚህ ሁሉ ቻርቶች ናቸው። እነዚህ መጠቀም እንድትችሉ የተዘጋጀ ነው። ይሄኛው ሊንኮች የሚያስልን ያደርጓል። ቴክስት ቦክስ ማለት ባዶ ቢመጣ እዛ ላይ ቴክስት ቦክስ ማስገባት የምንችልበት እድል አለ። ስንቀጥል ሄደር እና ፉተር አለ። የምንጽፈው ጽሁፍ ሄደር እና ራስጌና ግርጌ ጽሁፎችን ማስገባት የምንችለው በዚህኛው ነው። አርት አለ። የጻፍነው ጽሁፍ ለምሳሌ ይሄንን ጽፌ ከሆነ ይሄኛውን አርት እነዚህ አይነት ከነዚህ አንዱን ስመርጥ ይሄን የሚመስል ነገር እሱ እዚህ ላይ ይጽፋል ማለት ነው። አሁን ይሄን ያልጻፈው ለምንድን ነው? መጀመሪያ አልመረጥኩትም፣ መምረጥ አለብኝ። ለምሳሌ እንዲህ አድርጌ እመርጣለሁ። ከመረጥኩ በኋላ ብነካ ልክ እንደዚህ ያደርግልኛል። ወይም ደግሞ ይሄ 2010 ስለሆነ ከ2007 ይለያል። ብዙ እንትኖችም አሉት። ስለዚህ በዚህ መልክ አርት እንሰራለን ማለት ነው። ኢንሰርት ውስጥ አርት አለን።
ሰዓትና ጊዜ ማስገባት እንችላለን። ስላይድ ነምበር ማስገባት እንችላለን። ስላይድ ነምበር በሚለው ይሰጣል። ስላይድ ነምበሮች አሉ። ከዛ እንዴት አይነት ነምበር የምትፈልጉት ከላይ ድርድር ይሄድ እና ብለን አፕላይ ኦል ስንል እሱ የተዘጋጀውን ስላይድ 1 2 3 4 ያልጽፋል። ኦብጀክቶችን መጨመር እንችላለን። ማቴማቲክስ ላይ የሚሰሩ ሰዎች ያው ኢኩዌሽን ያለው ኢኩዌሽን ይባላል። እነዚህን ኢኩዌሽኖች መጠቀም እንችላለን ማለት ነው። እዚህ ማቴማቲክስ ኤሪያ ፓይ ኢዝ ኢኳል ቱ አር ስኩዌር ራዲየስ ስኩዌር የሚለው እነዚህን መጨመር ትችላላችሁ። ሳውንዶችን ቪዲዮዎችን ሳውንድ ሁሉ መጨመር የምንችልበት ዲዛይን አለ ማለት ነው ትምህርት ውስጥ። በመቀጠል የምናየው ዲዛይን ነው። ዲዛይን ማለት የሰራነውን ነገር ማሳመሪያ ነው። ለምሳሌ እዚህ የሰራሁትን ነገር ለማሳመር ብፈልግ ይሄን ስነካ ምን እንደሚሆን እናያለን ማለት ነው። ስክሪኑ እንደዚህ የሚንቀጠቀጠው ኮምፒውተር ብዙ ስለታዘዘበት ነው። ያው እንደዚህ እየቀያየረ ያሳየናል ማለት ነው። ዲዛይን ይህንን ጽሁፍ በተለያየ መንገድ እንደዚህ አድርጎ ያስቀምጥልኛል ማለት ነው። ቀጥሎ ዲዛይን ነው። ይሄንን ዲዛይን ውስጥ ይሄንን ነው የሚያገኘው። በርካታ አይነት ለምሳሌ ይሄኛውን ብንጫን ዝርዝር ትንሽ ኮምፒውተር ቢዚ ስለሆነ ነው የሚያስቸግረው እና በጣም ብዙ አይነት ዲዛይኖች አሉ። እነዚህ ዲዛይኖች እንደዚህ እየቀያየራችሁ ማምረት ትችላላችሁ። ጊዜ ወስዳችሁ ማሳመር ትችላላችሁ ማለት ነው። ሌላው ቀጥሎ ምናምን ትራንዚሽን ነው። ከአንደኛው ወደ ሌላኛው ፓወርፖይንታችሁ ማለፍ የሚችልበት ነው። ለምሳሌ እንድታደርጉ ያሳያል። ያው እንደዚህ አይነት ትራንዚሽን ስታይሎች አሉ። እነዚህን ስታይሎች መጠቀም ትችላላችሁ ማለት ነው። አኒሜሽን አለ። አኒሜሽን እዚህ ጽሁፉ ላይ ሳደርግ ነው የሚሰራው። ለምሳሌ ይሄ ምንድነው ያሳያችኋል። አይታችኋል። እንደዚህ አይነት አኒሜሽኖች አሉ። እነዚህን ስትመርጡ ያው እነዚህ ይወጡ እንደሚንቀጠቀጡ የተለያዩ አይነት አኒሜሽኖችን እነሱን አኒሜት ማለት ትችላላችሁ። ሌላው ስላይድ ነው። ስላይዶቹን በምን መንገድ ነው የምታሳዩት? ፍሮም ዘ ቢጊኒንግ ከመጀመሪያው አለ፣ ካረንት አሁን ካለበት አለ፣ ብሮድካስቲንግ ሾው ጠቅላላውን አንድ ጊዜ ተጭናችሁት እንዲያሳይ ማድረግ ትችላላችሁ። ለምሳሌ እቺኛውን ብትነኩ ልክ እንደዚህ አይነት ነገር ነው የሚያመጣው ማለት ነው። ይህንን እንደዚህ አይነት ነገር ያመጣል። ይህን ይመስላል። ሪቪው የሚለው እዚህ ውስጥ የተለያዩ ድረገጾች ምናምን ያሉት ይህን ብዙም አንጠቀምም። ቪው ውስጥ እነዚህ ሩልስ አለ። ለምሳሌ ጥግ ላይ እነዚህ መስመሮች እንዲታዩ ግሪድ ለምሳሌ እንደዚህ አይነት እንትኖች እንዲገቡ እንዳይገቡ ማድረግ ትችላላችሁ። እነዚህ ነገሮች አሉ። ኖት ፔጅ ስላይድ እንትኑ አቀማመጥ ለምሳሌ ዱፕሊኬት እንደዚህ ሆኖ እንዲቀመጥ ማለት ትችላላችሁ። እዚህ ከስር ያለው አይነት ነገሮች እዚህ ጋር ይታያሉ ማለት ነው። እነዚህ ሁሉ የስላይድ የመጀመሪያው ገጽታዎች ናቸው። ስላይድ ሌላው ገጽታ እዚህ ከስር ነው ያለው። ከስር እዚህ ጋር መልእክቶችን ለምሳሌ እባካችሁ ፕሊዝ ሴቭ ዘ ወርልድ ብላችሁ ከምትጽፉት ሀሳብ ጋር የሚሄድ አይነት መልእክቶችን እዚህ ጋር መጻፍ ትችላላችሁ ማለት ነው። እነዚህ ይመስላል። እዚህ ጋር እንግዲህ የስላይዱ ስፋት እና ጥበት እዚህ ጋር መመጠን ትችላላችሁ። እዚህ ጋር በምታዩት መንገድ ሌላው እዚህ ጋር ቅድም ያሳያችሁ ስላይዱ መጨረሻ ላይ እንዴት አድርጋችሁ ማሳየት እንደምትችሉ የሚያሳያችሁ ይሆናል ማለት ነው። እንግዲህ ለመግቢያነት ይሄን ካልን ፓርት 1 ነው። ፓርት 2 እንዴት አድርገን ስላይድ እንደምንሰራ ቀጥሎ ያዘጋጅ ይሆናል። በሚቀጥለው ዝግጅት እንገናኝ። መልካም ቆይታ። ኮሜንት ሀሳብ ጻፉልኝ። ያን እየተከተልኩ መስተካከል ያለበትን ነገሮች ማስተካከል ሞክራለሁ። ሰብስክራይብ በማድረግ ቤተሰብ ሁኑ። አመሰግናለሁ።